ሰላም እንዴት ናችሁ? ለክርስትና እምነት ተከታዮች እንኳን ለመስቀል በዓል በሰላም አደረሳችሁ። ሀገራችን እንግዲህ የመስቀል በዓል ሲነሳ የጉራጌ ባህል ስለቆጮ ስለክትፎ መወራቱ አይቀርምና እንዳጋጣሚ ሆኖ ባለፈው አመት ኢትዮጵያ ነበርኩ። በዚህ ሰዓት ወልቂጤ ሄጄ ጉራጌ አካባቢ ያለውን ባህል ትንሽ ተመልክቼ በጣም ጥሩ አቀባበል ተደርጎልኝ ደስ የሚል ጊዜ አሳልፌ ነበር የመጣሁት። ጓደኛዬ ሆነ የሚዲያ ባለሙያ የቲያትር ባለሙያና ፕሮሞተር አብነት ተዋበ በጣም አርጌ አመሰግነዋለሁ ለዚህ አጋጣሚ እንድበቃ ስላደረገኝና እነዚህን ባህላት እነዚህን አከባበር አይነቶች እንድመለከት ስላደረገኝ ጉራጌ አካባቢ ያለውን እሱ ቤት ወስዶ አሳርፎ ነበረ። ብዙ ነገሮችን እንዳውቅ ያደረገኝ ደራሲ እንዳለ ጌታ ከበደ ከነ ቤተሰቦቹ እሱም ላደረገልኝ አቀባበል እጅግ አርጌ አመሰግነዋለሁ። ዛሬ ላይ ትንሽ ላሳያችሁ የፈለግኩት ነገር በዓሉን አክብረን ስንመለስ መንገድ ላይ ያጋጠሙን ነገሮች ነበሩ። ወደ አንድ ገጠር ወደሚመስል ወይም ደግሞ የገጠር ኑሮ አይነት ያለበት ቤተሰብ ውስጥ ገብተን ስለ እንሰት ትንሽ እንዳለ ጌታ ስለ እንሰት አመጣጥ፣ እንሰት እንዴት እንደሚሰራ፣ እንዴት እንደሚፋቅ፣ ታሪኩን፣ የእንሰት አይነቶችን ትንሽ ሊያጫውተ ይሞክረው ነበር። እሱን አካፍላችኋለሁ። በጣም ደስ የሚል ቆይታ ነበር ያለን። የሚገርማችሁ ስንመጣ መንገድ ላይ ሌላ አይነት በዓል ደግሞ የኦሮሞ ብሔረሰብ የሆኑ ይመስሉኛል መንገድ ላይ እያከበሩ እነሱም በጣም የሚገርም ፍቅር አሳይተውን መርቀውን መልካም መንገድ ብለውን ስለ እነሱም አከባበር ትንሽ አጫውተውን ነበር። የተለያየ ነው እና እሱ ራሱ በጣም ልብን የሚያሞቅና ደስ የሚያሰኝ ነበረ። ሲገደና ቤት አቤት ሜነምኑ ቶሊ ዋምን አቶሉ አቶሉ ዳንዲኒታን ዴመን ዳንዲ ነጋ ሀተው ሀተው ማኒታን ይትገለመነ ነጋ ሀተው ሀተው ኡነዴሙ ሀብነተ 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 ዱቀተሪ ኢኖ ከቲል ዱቀተሪ ማኒታኒ ማኒታኒ ነጋ ሀተው ሀተው ነጋ መሌ ሀማን እንቱቅን እንቱቅን ጉፉ ጉፋን እንቱቅን እንቱቅን ሀጋ ገለኒ ሳገመደን ሳገመደን ደስሳናጀት አኩም ደስሉ ጎረን ደስሳናጀት ከደኔ ዋቅኒ ኑ እያደገው አደገው ደገዬ ኑ ያበዳሱ ቡላ ጉደዱ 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 አገር ነጋ ስኒባክን ወለሚ ሲባክን ዳንዲ ነጋ ዴሚቄ ነጋ ትገል ጉደዳማ የተመረቀበት ነው። ከመሰው መንገዳችሁ የተቀና ይሁን። በሰላም ዝቡ በሰላም በሄዳችሁበት ቦታ ሁሉ ተደሰቱ። ሰዎች ምን ያህል ፍቅር እንደሚሰጡ ከተማ ውስጥ የምናየውን ይሄ ትንሽ ቁጥብነት ከከተማ ስንወጣ ወደ ገጠሩ ስንሄድ ደግሞ ሰዎች እንዴት ልባቸውን ከፍተው ለስትሬንጀርስ ለማያውቋቸው ሰዎች መንገድ ላይ ላጋጠሟቸው ፍቅራቸውን እንደሚያሳዩ የተማርኩበት ትልቅ አጋጣሚ ነበር እና በዚህ እጅግ በጣም ደስተኛ ነኝ። እንዳልኩት ቅድም እንደተናገርኩት ጓደኛ የሆኑ አብነት ተዋበንና ደራሲ እንዳለ ጌታ ከበደን እጅግ አድርጌ አመሰግናችኋለሁ። በዚሁ እንግዲህ ወሬ አላበዛባችሁም፣ መልካም በዓል ይሁንላችሁ ብዬ እመኛለሁ ለሁላችሁም። ስለ እንሰት አሰራር እንዴት መጣ፣ እንዴት ነው የሚበቅለው፣ እንዴት ነው የሚፋቀውና ታሪኩስ እንዴት ነው የሚለውን ትንሽ እንዳለ ጌታ ከበደ ከልጆቹ ጋርም ሆኖ ታሪኩን ስላብራራልኝ እጅግ እያመሰገንኩ እሱን ቀጥታ ነው የማመጣላችሁና መልካም በዓል ይሁንላችሁ፣ ይመቻችሁ። ልኬ እንደ ችግኝ ማፍላት እንደሚባለው አንድ እንሰት ተቆርጦ ከቂጡ ነው ይቀመጣል። እዛ ላይ ይበቅላል፣ ብዙ ይበቅላል። አየህ እንዳየ ሆኖ 20-30 ሆኖ ይወጣሉ። ከዛ ትንሽ ይቆዩና ተነስተው ደግሞ ወደዚህ ደረጃ ያድጋሉ። ሁለተኛ እድገት ደረጃ እንደማለት ነው። ይሄ እዚህ ከደረሱ በኋላ እድገታቸው ሲጨምር እንደገና እዛ ጋር እንግዲህ 20 የነበሩት እዚህ ጋር ወደ 5-6 ሆኖ ማለት ነው። ከዛ በኋላ ሲያድጉ እንደዚህ በመደዳ ደግሞ ይተከላሉ፣ በመደዳ እንደምታየው። ከዛ ይሄ ከደረሰ በኋላ ተራርቀው እንደዚህ ይተከላሉ። አሁን እነዚህ በግምት
አንድ ከአንድ አመት ከሁለት አመት የሚሆናቸው ሊሆኑ ይችላሉ። እነዚህ ይታያል ርቀት አላቸው። ከዛ በኋላ ያደጉ ሲመጡ 5 አመት 6 አመት ሲሞላቸው ነው ለቆጮነት የሚመረጡት። ለምሳሌ ካለ የደረሰው እንሰት ለዚህ በቃ ችግኞች ህፃናት እንሰቶች እንደማለት ነው። ገና ያልደረሱ ሎሚ አንዳንዴ እንሰቶች መካከልም እንደዚህ ሎሚ የመሳሰሉት ነገሮችን ታገኛለህ። አይ ብርቱካን ነው እንዴ? ብርቱካን ነው ይሄ ያልበሰለ ብርቱካን። ብርቱካን እኮ ነው አልበሰለም አልደረሰም። እድሜው ሲደርስ ያደገ ይመጣል። ከዛ ቢጫ ሲሆን በሰለ ማለት ነው ተብሎ ቅጥፍ ይደረጋል በቅርጫት። ከዛ ጆንያ ውስጥ ይከተትና አዲስ አበባ ይላካል። ከዛ እኛ እንገዛቸዋለን በኪሎ። አያችሁ አንደኛው ብቻ በጣም ብዙ ይዛል። ያን ሁሉንም አንገላቸው እዚህ ተከለለ ይቀንሳል ይሰፋል። አሁን ይሄኛው ሚኪ ይሄን ሰት ለመፋቅ የደረሰ ማለት እድሜው 5 አመት 6 አመት ያስቆጠረ ማለት ነው። በስሏል በቃ ደርሷል። ከዛ ይሄ ውሃ የመቋጠር አቅም አለው። ውሃ በሌለ ጊዜ እዚህ ውስጥ ውሃ ሁሉ ይታቆራል። ከብቶ ይሄ ነገር ተቆርጦ ለከብቶች ምግብ ይሆናል። እንሰት እንትን የሚፋቀው አይታል ሴቶች ናቸው የሚፍቁት። እንደዚህ አርገው ነው የሚፍቁት። ከፋቁት በኋላ ከስር ያለው አምቾ ይባላል ስሩ ይበላል። ይሄኛው ገመድ ይሆናል። ከተፋቀ በኋላ ቃንጫ የሚባለው ነገር ቤት ለመስራት ከብቶች የሚታሰሩበት የመሳሰሉት ነገሮች ቃንጫ ይውላል። አብዛኛው የዚህ አካባቢ ኑሮ አሁን የደቡብ ማለት ይቻላል በአጠቃላይ የጉራጌ ብቻ ሳይሆን ደቡብ ማለት ይቻላል እንሰትን ለምግብነት ብቻ አይደለም የሚጠቀምበት። እያንዳንዱ እንሰት የየራሳቸው ስም አላቸው። አንድ ሰው እግሩ ቢሰበር የትኛው እንሰት የትኛው የእንሰት አይነት ቢበላ መድኃኒት ሊሆነው እንደሚችል ይታወቃል። እኩል ባህሪ የላቸውም። ለምግብነት የሚፈልጉ አሉ፣ ለመድኃኒትነት የሚፈልጉ አሉ። ለምሳሌ ጨጓራዬን አመመኝ ቢል የትኛው ቢበላ ጥሩ ነው፣ እግሩ የተሰበረ ሰው የትኛው እንሰት አይነት ቢበላ ይጠቅመዋል ይባላል። አስታራም ይባላል፣ ጓሪየም ይባላል። ብዙ አይነት እንሰቶች አሉ። አሁን ይሄ እንሰት ምግብ አለው፣ ይሄ እንሰት ገመድ አለው። ለመብላት የምንጠቀምበት ማቴሪያል በሙሉ ከዚህ እንሰት ስር ይውጣጣል። ብዙ ነገሮች ቃንጫውም ገመዱም አለ። ቤት ለመስራት ከዚሁ የተውጣጣ ገመድ ነው የሚሰራው። ብዙ ኃይል አለው ማለት ነው። አሁን እዚህ ጋር ጉድጓድ ይታያል። አሁን ይሄ ጉድጓድ ሰሞኑ ባለዚህ እንሰት ቤቶች እንሰት ፍቀዋል ማለት ነው። ከፋቁ በኋላ እዚህ ውስጥ ያስቀምጣሉ። እዚህ ውስጥ ከሆነ ከሰነበተ ብዙ ካለ በኋላ ነው ተጣርቶ ምን ብሎ ወደ ምግብነት የሚያድገው። ቆጮ አሁን እንሰት ቆጮ ለቆጮ ብቻ አይደለም፣ ቡላ አለው። ቂጡ ደግሞ አምቾ የሚባል አለ፣ ተቀቅሎ የሚበላ ከጎመን ጋር። ምን ያህል ይቆያል እንደዚህ ተቀብሮ? ግን ቀናቱን አላውቅም፣ ግን የተወሰነ ጊዜ ነው። መጀመሪያ እንደዚህ ይነጠፋል፣ ይኸው ይታያል። እዚህ ጋር ተነጥፎ ነበር ማለት ነው ለተወሰኑ ቀናት። ከዛ በኋላ አሉ ሴቶቹ ሙያ ያላቸው አጣርተው እዚህ ውስጥ ከቶ። ከዚህ ቀጥሎ እንደገና ሌላ ፕሮሰስ አለው። ከዛ እንትን ይባላል ይቆርጡታል። ከቆረጡ በኋላ እንግዲህ ተጨምቆ ምን ብሎ ከተቆረጠ በኋላ ነው ወደ ቆጮነት የሚሸጋገረው። ይሄ ነው አሁን እነዚህ የደረሱ በቃ። አንዳንድ እንሰት ደረሰ የሚባለው ሲጨርስ እድሜያቸው ልክ ማረጥ እንደሚባለው የሚያወጡት እንትን አለ። ዘመናቸው ሲጨርስ ሙሽራ ይባላል። ይህ እንሰት ሙሽራ ወጣ ማለት ከዚህ በላይ ሊያድግ አይችልም፣ ደርሻለሁ፣ በቅቻለሁ ማለት ነው። 6 ዓመት 7 ዓመት ብዙ ጊዜ ሲቆይ የሚያወጣዋል እንደዚህ ጎንበስ ሲያደርጋል ማለት ነው። አሁን ይሄ ውሃ አለው በቃ ውስጡ አለው፣ ውሃ አለው፣ ለስላሳ። ከብቶች ይወዱታል፣ ይሄ ተቆራርጦላቸው ይመገቡታል። ይሄ ቆጮ የሚሆነው የውስጠኛው ክፍል ነው፣ በጣም ውስጠኛው ክፍል ከተፋቀ በኋላ የሚገኘው ነው። ይሄኛው ቆጮ አይሆንም፣ የላይኛው አይደለ? ይሄ ተቆርጦ ገመድ ነው በቃ። ከብቶችም ለመስራት መኝታ ለማንጠፍ ምን ነው። በነገራችን ላይ ሚኪ በድሮ ጊዜ እንትን ከመምጣቱ በፊት የሴቶች ንጽህና መጠበቂያ ከመምጣቱ በፊት እናቶች
ከዚህ የሚወጣው ነገር ውስጥ ያለው ይሄ ተልጦ ይሄ ተልጦ በጣም ለስላሳ ስለነበረ እንደንት ይጣቀሙበት ነበር በሩ ግን ለስላሳ ስለሚሆን ማለት ነው ደም ወደ እንዳይፈስ ያደርጋል ሰብሰብ ያደርጋ ነበር ድሮ ማለት ነው ይገርመናል ረሃብም እንዳይገባ በጣም ብዙ አካባቢ ረሃብ ሲገባ በዚህ ምክንያት ረሃብ መቋቋም ይቻላል በጣም ረጅም ጊዜ ስለሚቆይ ረጅም ጊዜ እንሰት ማለት አንዳንዶች እንደሚሉት እሰት ከሚለው ቃል በጉራግኛ እሰት ነው እሰት ደግሞ እሴት ግዕዝ ነው እሴት ማለት ደግሞ ስጦታ ማለት ነው ስለዚህ አቡነ ዜና ማርቆስ ምን ብለው ነበር ይባላል ሌላው ምበላው አጥቼ ወይ እንዳልክድህ እንዳልበድልህ እህል ስጠኝ ብለው ይጸልዩ ነበር ይባላል ከዛ ይሄው መባያው ወተት ማበቢያው እበት የሆነ ተክል ሰጠው ተብለው ሰጧቸው ይባል ይሄ አንዱ አፈ ታሪክ ነው እንሰት ከየት መጣ ለሚለው ነገር ግን እንሰት በጉራግኛ አሰት ነው አሰት እሴት ከሚለው ቃል ይገናኛል እሴት ደግሞ ስጦታ የምትጠቀምበት የምትለወጥበት የምትኖርበት ማለት ነው ይገርም መጣ ማለት ምንም ቆጮም አይሆኑ ቀጣላቸው ብቻ ነው ተቃሚ እነዚህ ልክ ያልደረሰች ልጅ እንደመዳር ወይም ደግሞ ግልገል የሆነውን በግ እንደማረድ ነው ይሄ ምግብ አልሆነ አይደለ ገና ነው እነዚህ ግን ሆነዋል እነዚህ ያው የሚታዩ ሆነዋል እና እንደ እድሜያቸው ነው አተካከላቸው ራሱ ከቢጤዎቻቸው ጋር ከመሰሎቻቸው ጋር ነው በእበት በምን ነው ታያላው ነው እስከዚህ ድረስ ለይኮተኮታል አያ አለው ከብቶች አዛባ ዙሪያውን ታለብሰዋል ታበለዋል በቃ እንትን ይላል ማለት ነው ግን ለደረሱት አይሆንም ገና በማቆጥቆጥ ላይ ላሉ ትንከብካቤ ልክ ህፃን ልጅ ለመንከባከብ ወተቱን ምኑን አሳ ምግቡን እንደምናበላው እንደማለት ነው የበለጠ ትንከብካቤ ይደረግላቸዋል ትንንሾቹ የአንድ ገበሬ ሀብት ከሚለካባቸው ነገሮች ማከል ያሉት የእንሰቶች ብዛት የአትክልቶች ብዛት ነው ጣም ወደ ገጠር ብትገባ ኖሮ አገር ቤት አሁን ሰባት ቤት ብትሄድ ጎጆ ቤት አለ ከጎጆ ቤቱ ጀርባ እንሰቶች አለ ከእንሰቶች ጀርባ ቀርከሃ አለ ቀርከሃ ወይም ዛፎች አሉ ከዛፉ ስር ወንዝ አለ ስለዚህ እያንዳንዱ ቤት ከጓሮ ወንዝ አለ በቃ በአብዛኛው ማለት ይቻላል ልዩነቱም ቢሆን መለኪያቸው በወንዝ ነው የገሌ ቤት ምን ያህል ይርቃል ሲባል 30 ደቂቃ ይፈጃል ሳይሆን ቅርብ ነው ከሶስት ወንዝ በኋላ ይላል አንድ ወንዝ በአማካይ የሚፈጀው ሰዓት ይታወቃል የገሌ ጋር ለሚሄድ አንድ ወንዝ ቀረኝ ትላለ ሩቅ ነው ለማለትም ሰባት ወንዝ እኮ ነው የምንሻገረው ትላለ እያንዳንዱ የራሱ የሆነ ወንዝ አለው ማለት ነው ከጓሮ እንጂ ዝም ተብሎ ባዶ ቦታ ስለተገኘ እንሰት አይተከልም በየጊዜው ክትትል ስለሚፈልግ ከማዋናው ቤት ጀርባ ነው የሚደረጉት ከዚህ በኋላ ዛፎች ቀርከሃዎች አትክልቶች ሌሎች ነገሮች ከዛ ወንዙ ይሄዳል